የአዲስ አበባው ግርግር በውጭ ሚዲያዎች ምን ተባለ? የትላንትኑ የአዲስ አበባው ክስተት ከሀገር ውስጥ መነጋገሪያነት አልፎ ዓለም አቀፍ ትኩረትም አግኝቶ ነበረ። አዲስ አበባ ዋና ከተማ በመሆኗና በርካታ የውጭ ዲፕሎማቶች ያሉባት በመሆኗ ምክንያት የቦሌው ክስተት ዓለም አቀፍ ትኩረት ማግኘቱ የሚጠበቅ ነው። አዲስ አበባ ከ134 ኤምባሲዎች በላይ የሚገኙባት ከዓለም የበርካታ ዲፕሎማቶች መናኸሪያ ነች። እንዲህ አይነት ያልተጠበቀ ተኩስ ሲፈጠር የዓለም ሚዲያዎች ሁሉ ጉዳዩን በትኩረት መከታተላቸው የሚጠበቅ ነው። ሲጂቴን፣ አጃንስ ፍራንስ፣ ቢቢሲ፣ አሶሺየትድ ፕሬስ እና ሌሎችም ትልልቅ የዓለም አቀፍ ሚዲያዎች ስለ ክስተቱ ዘግበዋል። እነማን ምን አሉ? የትላንትናውን ክስተት ዓለም በምን መልኩ ተረዳውም? በምን መልኩስ ዘገባው ለመንግስትና ለፋኖ ኃይሎችስ ምን አይነት ውጤት ሊያስከትል ይችላል የሚለውን እንቃኛለን። እስከ ፍጻሜው ድረስ አብራችሁን ቆዩም። አርብ ረፋድ ላይ በአዲስ አበባ ቦሌ ክፍለ ከተማ ሚሊኒየም አዳራሽ አካባቢ የፋኖ አባላት ናቸው በተባሉና በፖሊስ መካከል የተደረገው ተኩስ ለብዙዎች ያልተጠበቀና አስደንጋጭ ነበረ። ከሀገር ውስጥ አልፎ ጉዳዩ ወዲያው ዓለም አቀፋዊ ትኩረት አግኝቷል። የመንግስት ደጋፊዎች አዲስ አበባን መርገጥ አይቻልም በሚል ጉዳዩን ሲያራግቡት፣ የፋኖ ኃይሎች ደጋፊዎች ደግሞ ገብተናል በሚል ክስተቱ በሁለት አቅጣጫ ለፕሮፓጋንዳ ሲውል ታይቷል። የውጭ ትልልቅ መገናኛ ብዙሃን ክስተቱን በገለልተኛነት ለውጭ ዓለም አድርሰዋል። ጉዳዩን መጀመሪያ ላይ የዘገበው አጃንስ ፍራንስ ፕሬስ ነው። ዘገባውን ይዞት የወጣው ኢትዮጵያ ፖሊስ ሴ ሹት ዴር ቱ ሜን ፕላኒንግ አታክ በሚል ርዕስ ነበረ። ይህ የፈረንሳይ ሚዲያ ሁለት የፋኖ አባል እንደሆኑ የተጠረጠሩ ግለሰቦች በተከፈተ ተኩስ ህይወታቸው አልፏል ያለ ሲሆን ተኩሱ ሲደረግ የነበረው ሲቪል ዜጎች መሀል ላይ እንደነበር ጠቅሷል። ኤፒኤፍ ቀደም ሲል በአማራ ክልል ይደገፉ የነበሩትና የአማራን ህዝብ ከጥቃት እንከላከላለን የሚሉት የፋኖ ኃይሎች አሁን ከክልሉም ከፌዴራሉ መንግስት ጋር ጦርነት ውስጥ መሆናቸውን ገልጸዋል። በዚህ ጦርነት ምክንያት ፓርላማው በአማራ ክልል ለ6 ወራት የአስቸኳይ ጊዜ አዋጅ መውጣቱንና በድጋሚ ለ4 ወር ማራዘሙንም አስታውሰዋል። ይህ ተኩስ እስከተሰማበት ድረስ የፋኖ ኃይሎች አዲስ አበባ ስለመድረሳቸው አይታወቅም ነበር ሲልም ክስተቱን ገልጾታል። አጃንስ ፍራንስ ይህንን ካለ በኋላ የፋኖ ኃይሎች ለምን ከመንግስት ጋር ጦርነት እያካሄዱ እንደሆነ ምክንያቶችን ዘርዝሮ አስረድቷል። ዘገባው ፖሊስ 3 የፋኖ ቡድን አባላት በአዲስ አበባ የሽብር ጥቃት ሊፈጽሙ ሲሉ እርምጃ ወስጄባቸዋለሁ ማለቱንና የሁለቱ ህይወታቸው ማለፉን፣ አንድ የፋኖ አባል ደግሞ በቁጥጥር ስር መዋሉን፣ እንዲሁም በተኩስ ልውውጡ አንድ የሌላ ሰው ህይወት መጥፋቱን፣ 2 ፖሊሶች ደግሞ ከባድ ጉዳት እንደደረሰባቸው ዘግበዋል። የፋኖ ኃይሎች እጅ እንዲሰጡ ቢጠየቁ እጅ ለመስጠት ፈቃደኛ አለመሆናቸውንም የፖሊስን መግለጫ ጠቅሶ አጃንስ ፍራንስ ፕሬስ ዘግበዋል። ኢትዮጵያ ከ120 ሚሊዮን በላይ ህዝብ ያለባት ሀገር እንደሆነች፣ ከ80 በላይ ብሔሮች መገኛ እንደሆነችም ዘገባው አትቷል። በአማራ ክልል እየተደረገ ባለው ጦርነትም ሁማን ራይትስ ዎች የጦር ወንጀል ተፈጽሟል ማለቱን አስታውሷል። ሌላው ስለ አዲስ አበባው ክስተት አጭር ዘገባ ይዞ የወጣው ሲጂቴን ሲሆን በኢትዮጵያ ዋና ከተማ በተፈጸመ ጥቃት ቢያንስ 3 ሰዎች ተገደሉ ሲል ዘግበዋል። ለዚህ መረጃው ዋቢ ያደረገው ደግሞ አዲስ አበባ ከተማ ፖሊስን ነው። የትላንትናው ክስተት መንግስትን በዲፕሎማሲው ዘርፍ ነጥብ የሚያስጥለው እንደሆነ እየተናገሩ አሉ። ምክንያቱም መንግስት ከተለያዩ አበዳሪ ተቋማት በቢሊየን የሚቆጠር ዶላር ብድርና ድጋፍ ሲጠይቅ እንደ አንድ ቅድመ ሁኔታ ሲቀርብለት የቆየው የአገሪቱን ሰላም አረጋግጥ የሚል ነው። መንግስትን በተደጋጋሚ የሚፋለማቸውን ቡድኖች እያዳከመ እንደሆነና ስጋት ላይ እንዳልሆነ ሲናገር ቆይቷል። በዚህ ምክንያት ብድሮችን ለማግኘት ስምምነት ላይ ተቃርቧል። የተገኙ ድጋፎችም አሉ። አሁን ላይ አዲስ አበባ ውስጥ ተኩስ መሰማቱ በውጭ ዲፕሎማቶች ላይ ተጽዕኖ መፍጠሩ አይቀርም። ምናልባትም መንግስት ስለ ክስተቱ ለዲፕሎማቶች ግልጽ የሆነ ማብራሪያ እስከ መስጠት ሊገደድ ይችላል። በእርግጥ የትላንቱ የአዲስ አበባው ክስተት ከአሜሪካ አይን የተሰወረ ነው ሊባል አይችልም። ምናልባትም አሜሪካ ስለ ጉዳዩ መጀመሪያ መረጃ ሊደርሳት ይችላል። ምክንያቱም ሲአይኤ እንዲህ አይነት እንቅስቃሴዎችን በጥብቅ ይከታተላል። የሆነው ሆኖ ግን የአዲስ አበባው ክስተት በዓለም አቀፍ ሚዲያዎች ትኩረት ማግኘቱ አሁንም መንግስት በአገሪቱ የጸጥታ ሁኔታ ተጨማሪ ጫና እንዲፈጥርበት ሊያደርግ ይችላል ያሉ አሉ። ሌላው የአዲስ አበባውን ክስተት በሚመለከት ሰፋ አድርጎ ይዞት የወጣው ፎክስ ኒውስ ነው። ፎክስ ኒውስ በፖሊስ ኦፊሰሮች እና በታጣቂ ኃይሎች በአገሪቱ መዲና አዲስ አበባ በተከፈተ ተኩስ 3 ሰዎች ተገደሉ በሚል ኃይለ ቃል ነው ዘገባውን የጀመረው። በርካታ የአገሪቱ ታጣቂዎች አዲስ አበባን ኢላማ አድርገው እንደሚፋለሙ ያነሳው የፎክስ ኒውስ ዘገባ የአዲስ አበባው ተኩስ ሚሊኒየም አዳራሽ ጀርባ ስለመካሄዱና ተኩሱን ያካሄዱት ፋኖ በሚል የሚታወቁ ቡድኖችና ፖሊስ መሆናቸውን ጽፏል። ፖሊስ ሊፈጸም የነበር የሽብር ጥቃት እንደነበርም መናገሩንም የፎክስ ኒውስ ዘገባ አካቷል። በተኩሱ ልውውጡ 2 የፋኖ አባላት አንድ ሌላ ሰው መገደሉን
ሁለት የፖሊስ አባላትም ክፉኛ መቁሰላቸውን ዘገባው ገልጿል። እንደ አጃንስ ፍራንስ ፕሬስ ሁሉ የፋኖዎች እጅ እንዲሰጡ ተጠይቀውም ቢማለታቸውን ፎክስ ኒውስም ጠቅሶታል። ፎክስ ኒውስ ከሀገሪቱ በትልቅነቱ ሁለተኛ በሆነው የአማራ ክልል ካለፈው ነሐሴ ወር ጀምሮ ውጊያ እየተካሄደ እንደሆነ ጠቅሷል። የውጊያው መቀስቀስ ምክንያትም የአማራ ልዩ ኃይል መፍረስ እንደሆነም በዘገባው አካቷል። ፎክስ ኒውስ ጥር 21 በመርሃዊ የተፈጸመውን የንጹሃን ጥቃትም አስታውሷል። ዘገባው አዲስ አበባ የአማጺዎች ስጋት እንዳለባትና መንግስት በአማራና ኦሮሚያ ክልል ከተለያዩ ቡድኖች ጋር ውጊያ እያካሄደ እንደሚገኝ ገልጾ ከአማራና ከኦሮሚያ በተጨማሪ በአሁኑ ሰዓት በጋምቤላ፣ በቤኒሻንጉል ጉምዝና በሶማሊያ ክልል የታጣቂዎች እንቅስቃሴ እንዳለ ጠቅሷል። በቤኒሻንጉል የጉምዝ ታጣቂዎች ከሰሞኑ የተፈራረሙትን የሰላም ስምምነት በማፍረስ ደግሞ ወደ ጫካ መግባታቸው ከሰሞኑ የወጡ መረጃዎች ያመለክታሉ። በተለይም በመተከል ዞን ዳግም ጥቃት መፈጸም ጀምሯል። በጋምቤላም ብሔርን መሰረት አድርገው ጥቃት የሚፈጽሙ ቡድኖች እንዳሉ ታውቋል። በተለይም በአኟና ኑዌር ጎሳዎች መካከል ጥቃቶች ከሰሞኑም ተፈጽመዋል። የክልሉ መንግስትን በርከት ያሉ ከፍተኛ ባለስልጣናትን በዚህ ምክንያት ከስልጣን አስወግዷል። ፎክስ ኒውስ በሶማሌ ክልልም የታጣቂዎች እንቅስቃሴ እንዳለ ከዚሁ ዘገባ ጋር አያይዞ ገልጿል። ይሁን እንጂ እስካሁን ድረስ በሶማሌ የሚንቀሳቀስ ምንም አይነት ታጣቂ ቡድን ስለመኖሩ የሚታወቅ ነገር የለም። የመረጃ ምንጮቹም የታጣቂውን ስም አልጠቀሱም። ልክ እንደ ኦነግ ሁሉ ለረጅም ጊዜ ትጥቅ ትግል ሲያካሄድ የቆየው ኦብነግ የተሰኘው ቡድን የሰላም ስምምነት ፈርሞ ከገባ በኋላ በሶማሌ ክልል ምንም አይነት ታጣቂ ስለመኖሩ አይታወቅም። ፎክስ ኒውስ የፋኖ ኃይሎች በትግራይ ጦርነት ከፌዴራሉ መንግስት ጋር አብረው ተሰልፈው ስለመዋጋታቸው አስታውሶ የአዲስ አበባው ተኩስ በኦነግ ከፍተኛ አመራር በቴዎርጌሳ ግድያ ማግስት መፈጸሙን በመግለጽ ዘገባውን ቋጭቷል። ሌላው የአዲስ አበባውን ክስተት ሽፋን የሰጠው መቀመጫውን ኬንያ ናይሮቢ ያደረገው ቶሮንቶ ስታር ሲሆን ለመረጃ ምንጭነት የተጠቀመው ግን ኤፒኤንን ነው። የአዲስ አበባው ክስተት ለብዙዎች አሳዛኝ ሆኖ አልፏል። የገደለው ባልሽ፣ የሞቱ ወንድምሽ፣ ሀዘንሽ ቅጣጣ ከቤትም አልወጣ እንዲሉ ሟችም ገዳይም ሁለቱም ኢትዮጵያውያን ናቸው። ሌላ ቦታ ላይ ያለው መገዳደል አዲስ አበባ ላይ መሆኑ ነው ጉዳዩን ያከበደው። የአዲስ አበባው ክስተት ዓለም አቀፍ ትኩረት ማግኘቱ ለፋኖ ኃይሎች እንደ ትርፍ ሊያዩት ይችላሉ። በውጭ ያሉ የፋኖ ደጋፊዎች ክስተቱን በአማራ ክልል እየተደረገ ያለውን ጦርነት ለማቀጣጠል ሲጠቀሙበት ታይተዋል። በሌላ በኩል ደግሞ መንግስት እነዚህን ኃይሎች ለወራት ክትትል ሲያደርግባቸው እንደቆየ በመናገር ጠንካራ ደህንነት እንዳለው ለማስመስከሪያነት ተጠቅሞበታል። ፖሊስ የፋኖ ኃይሎቹን ለሁለት ወራት ገደማ ስከታተላቸው ነበር ብሏል። መንግስት ከዚህ ክስተት ጋር ተያይዞ በተለያዩ አካባቢዎች ጠረጠርኳቸው ያላቸውን ሰዎች በቁጥጥር ስር መዋሉን ተሰምቷል። በከተማዋ መውጫ መግቢያ ላይም ጥብቅ ፍተሻ እንዲደረግ ትዕዛዝ መውረዱና በአንዳንድ አካባቢዎች ፍተሻዎች ተጠናክረው መካሄዳቸውን የሚያመለክቱ መረጃዎች አሉ። አዲስ አበባ ከሌላው የኢትዮጵያ ክፍል በአንጻራዊነት ሰላም የሰፈነባት ከተማ ነችም። በዚህም ይመስላል ሰፊ የልማት ስራዎችን እያካሄደች ያለችው። ነገር ግን በሌላው የአገሪቱ ክፍል ውጊያዎች ቀጥለው አዲስ አበባ በሰላሟ ልትቀጥል እንደማትችል እንዲህ አይነት ድንገቴ ክስተቶች አመላካች ናቸው። መንግስት ከዚህ በኋላ ተመሳሳይ ድርጊት እንዳይፈጸም መስጋቱ አይቀርም። አንድ ቦታ ያለ ጦርነት ዘላለሙን እዚያ ቦታ ላይ አይቀርም። ተጽዕኖ መላ አገሪቱ ላይ ይታያል። የሰላም እጦቱ ከቦታ ቦታ ቢለያይም ሁሉንም ማዳረሱ አይቀርም። መንግስት በኦሮሚያና በአማራ ክልል ከፍተኛ ውጊያ እያካሄደ እስከ መቼ ሊቀጥል ይችላል የሚለው ወሳኝ ጥያቄ ነው። መንግስት በኦሮሚያ ክልል በኦነግ ሸኔ ላይ ከፍተኛ ድል እያስመዘገበ እንደሆነ በርካታ ማስረጃዎች አሉ። የሸኔ ቡድን ከነበረበት አቋም ወርዶ ወደ መበታተን ደረጃ ላይ እንዳለም ትክክለኛ ማስረጃዎች አሉ። ተመሳሳይ መንግስት በአማራ ክልልም ሰፊ ቦታዎችን ያካለሉ ኦፕሬሽኖችን እያካሄደ እንደሆነና ድልም እያደረገ እንደሆነ ከሰሞኑ ሲናገር ተደምጧል። ይሁን እንጂ አሁንም በአማራ ክልል ውጊያዎች ተጠናክሮ ቀጥለዋል። የውጭው ዓለም ለትግራይ ጦርነት የሰጠውን ያክል ትኩረት ለአማራና ኦሮሚያ ክልል ውጊያዎች ሲሰጥ አይታይም። ከቅርብ ጊዜ ወዲህ በአማራ ክልል እየተደረገ ያለው ጦርነት ትንሽም ቢሆን ትኩረት እያገኘ መጥቷል። የውጭው ዓለም አቋም ሀገር ውስጥ ያለውን ውጊያ እንደሚወስነው ይታወቃል። ዓለም አቀፋዊ ተጽዕኖዎች ውጊያዎች እንዲቆሙ የማድረግ አቅም አላቸውም። የትግራዩ ጦርነት የቆመው በውጭው ዓለም ተጽዕኖ ነው። ምናልባትም አሁን ላይ በአማራ ክልል እየተደረገ ያለው ጦርነት የውጭ ትኩረት የሚያገኝ ከሆነ በተለይም በድርድር እንዲያልቅ ሊያደርገው ይችላል። ሰላምና አንድነት ለሀገራችን እንመኛለን። አበቃን። መልካም ጊዜን ተመኘን።